የሰው ልጅ አይነተኛ መገለጫ መሆን አለበት ብለን ነው ምናምነው። እኛ አንድ ሰው የሚያስብለው በጎ የማሰብ በጎ የማድረግ አቅሙ ነው እንግዲህ ሰው ሊያስብለው የሚያስችለው ብለን እናስባለን። ይሄ ምን ማለት ነው? በጥሩም ሆነ በመጥፎ አሁን እስካሁን ድረስ የተፈጠሩ ችግሮችም ሆነ ምናያቸው ነገሮች ከዚህ ሁለት ሚዛናዊ አስተያየት ጋራ መመሳከር ይችላሉ። እና አንድ ሰው በጎ እንዲያስብ ወይም በጎ ነገር በውስጡ ሰንቆ ወደ ተግባር ከወጣ ወደ ተግባር ከሄደ አንደኛ ራሱን በጥሩ የሆነ ማንነት አንጾ ማሳደግ ማኖር ይችላል። ከዛም አልፎ ደግሞ ህብረተሰብን የመለወጥ ህብረተሰብን የማነጽ እና ሰፊ የሆነ ኢምፓክት ያለው ነገር በሰዓት የሚቻልበት አይነተኛ የሰው ልጅ ትክክለኛ መገለጫ መሆን አለበት የሚል ነው የኛ እምነት። በጎ ፈቃደኝነትን ስታነሳ ሊትራሊ የኛን ኑሮ ማንሳት ራሱ መገለጫ ነው። ብዙ ነገር ማንሳት ይችላል። ለምሳሌ ጎረቤት ውስጥ አንተ ሰፈሮ ስታድግ አረጋውያን እናቶችን ቃል አግዘህ ይሆናል። የታመመ ሰው ወደ ሆስፒታል ወስደህ ይሆን ይችላል። ክፍለ ሀገር ደግሞ ከሆነ የተወለድከው እርጉዝ ሴት ስትኖር በአልጋ ወይ በቃሬዛ ይዘህ ወደ ሆስፒታል ወስደህ ሊሆን ይችላል። የደቡብን ኢሹ ማንሳት ትችላለህ። የጂጊን ጉዳይ ማንሳት ትችላለህ። የጉዲፈቻን ኢሹ ማንሳት ትችላለህ። ችግር ደግሞ ስትረስ እና ሾክ በሀገር ውስጥ ሲመጣ ደግሞ the way response የምናደርግበት ነገር በሙሉ እነዚህ በሙሉ በአንድም በሌላም የበጎ ፈቃደኝነት መገለጫዎች ቅንጣቶች ናቸው ብሎ መውሰድ ይችላል። የሰው ልጅ በውስጡ እንግዲህ ከሃይማኖትም ሊሆን ይችላል፣ ከሰብአዊነትም ሊሆን ይችላል፣ ከተለያዩ የራስ መነሻዎች ተነስቶ መጀመሪያ በጎነትን ማሰብ በጎ መሆንን ማሰብ የመጀመሪያው ፒላሩ እሱ ነው ብለን ነው የምናስበው። እና ይህን ካደረገ አይምሮ ውስጥ ከሰራ ከዛ በኋላ ወደ አክሽን ወይም ወደ ተግባር የሚሄዱ ነገር የሚቀጥል ነው የሚሆነው። ዓለም በተለይ እና ዩኤንቪ አፍሪካ ዩኒየን ሌሎችም ኢንተርናሽናል ፕላትፎርሞች የቮለንትሪዝምን ወይም በጎ ፈቃደኝነትን የሚረዱበት ሳይንሳዊ ሙያዊ አተያይ አለ። ያ ግን ከምን ጋር መታረቅ አለበት? ከአክቹዋሊ ማህበረሰቡ ካለው ስታተስ፣ ማህበረሰቡ ካለው ኒድ፣ ማህበረሰቡ ካለበት ማህበራዊ ጭንቀት፣ ማህበራዊ ፍላጎት ጋር ግን መዛመድ አለበት። አንተ እንዳልከው ማንም ሰው በጎ ፈቃደኝነትን ሲያረግ በጎ ፈቃደኛ ሲሆን በተለይ ፕሪዲተርመንድ የሆነ የታቀደ ሲሆን በሚወደው ነገር በሚፈልገው ነገር ቢያረግ ጥሩ ነው። ለምሳሌ አንተ ከተፈጥሮ ጋር ለኔቸር እና ለኢንቫይሮንመንት ፕሮቴክሽን ፓሽኔት ከሆንክ ችግኝ ላንተ በጎ ፈቃድ አርገብ ችግኝ ትከል ማለት ነው ትክክለኛ ቦታ ነው ማለት ነው። ችግኝ ደግሞ መትከል እኔ ብዙ ፓሽኔት አይደለም እና ግን ጊዜ ያለኝ ምን ላይ በጎ ፈቃድ ላርግ ህፃናት ጋር መስራት ፈልጋለሁ በተለይ ኦርፋን የሆኑት ሲል ኦርፋን የሆነው ጋር ትልከዋለ ብዙ ነገር ቀይሮ ይመለሳል ያ በጎ ፈቃደኛ። እንደዚሁም በተለያየ መንገድ ቢሮ ውስጥ ቁጭ ብዬ ነው ለምሳሌ እዚህ ዋልታሁን ያለንበት ቢሮ መጽሐፍ የሚያነብሰው መጽሐፍ ላይ የሚውል ሰው ቢኖር መጽሐፍቶቻችንን በካታሎግ ደርድሮ ባሉበት አስቀምጦ ሊሄድ ይችላል። እንደየፍላጎቱ ቢሆን ይመረጣል። ትልቁና ዋናው ነገር ምንድነው? እንደ ሀገር ይሄ ሴክተር በደንብ ለሚፈልገውን ለውጥና የምንፈልገውን ውጤት እንዲያመጣ ከታሰበ ቅድመ ዝግጅቶችና ቅድመ ሁኔታዎችና እነዚህ ሪኳየርመንትስ ብለን የምንላቸው ነገሮች ቅደም ተከተል የማስቀመጥ ስራ ቢሰራ የተሻለ ውጤት ይኖራል ብለን እናስባለን። ቢካዝ ሁሉም ችግሮች እኩል ኢንቴንሲቲ የላቸውም። አንዱ ችግር በጣም የከፋ ነው፣ ሌላኛው መሀከል ነው ያለው፣ ሌላውም እንደዚሁ በተዋረድ እና ከሱ አልፎ ደግሞ እንዲሁ የእኛ እይታ ምንድን ነው እንደ ሀገር ያልተጠቀምንበት አቅም አለ ብለን እናስባለን። ይህንን በጎ ለማድረግ የሚያስችል አቅም አለ ያልተነካ። ለምሳሌ ፖፑሌሽን፣ የህዝብ ብዛት እንደ ችግር የሚነሳባቸው ሀገሮች አሉ። ፖፑሌሽን እንደ ራሱን የቻለ ኦፖርቹኒቲ ሆኖ የሚመጣባቸው የሚሰራባቸው ሀገሮች አሉ። እነዚህ ሀገሮች እንግዲህ ኢንዱስትሪ የተለያዩ ነገሮችን ገንብተው
ያን ህብረተሰብ ይተከምበት አጋጣሚ አለ። በእኛ ሀገር ደረጃ ገና ኢኮኖሚው ጋር አደገ ሀገር ላይ እንደመሆናችን ይሄንን ነገር ክስክናመጣ ብለን እጃችን አጣጥፈን ከመንቀመጥ በጣም ከፍተኛ የሆነ የወጣት ቁጥር ያለበት ሀገር እንደመሆኑ ፖፑሌሽኑም ስንል የወጣት ጉልበት ያለው ይሄንን ነገር ማንቀሳቀስ የሚችል ብዙ ነገር መስራት የሚችል ሀገር ላይ ስንቀመጥ በጎ አድራጎት ወይም በጎ መስራትን እንዳንድ ተጨማሪ አቅም ይሄንን ያልተጠቀምንበትን ሪሶርስ እዛ ላይ እንዲውል በማድረግ አገር መለወጥ ይቻላል። መቼ ነው የሚለማመዱት የሚለው ጥያቄ መቼም ሊሆን ይችላል። ለምን ታዳጊ ሀገር እንደመሆናችን እና ብዙ ሊነሱ የሚችሉ ማህበራዊ ውስብስብ ጉዳዮች ካሉ ድረስ የትም በማንኛውም ሰዓት ላይ በጎ ፍቃድ አገልግሎት ከራስ ጥቅም ውጪ አንድ ስቴፕ፣ ከራስ ኢሚዲየት ፍላጎት ውጪ አንድ እርምጃ ወደፊት፣ ከራስህ የግል ጉዳዮች ምታስቀድማቸው መንገድ ላይ የተተረፈረፉ ብዙ ነገሮች አሉ። ስለዚህ በጎ ፈቃደኝነትን የትም መቼም ማድረግ አስፈላጊ ነው። እርግጥ ይሄ እንደ ብድግ ብለህ ነው ወይ ታሪኩ በጎ ፈቃደኛ ይሁኑ ብለህ ሄደህ ከበጎ ፈቃደኝነት ጋር ራስን የምታዋሃደው ነገር አይደለም። ስራ ይፈልጋል። እንደ ካልቸር እንደ ባህል አለ። ይሄ ባህል በተለይ በኢትዮጵያ ስናየው ሌሎች ሀገሮች ኦፍ ኮርስ አላቸው፣ እኛ ብቻ ነን ማለት አንችልም። በጎ ማድረግን ሪሊ በተለያየ መንገድ ኤክሰርሳይዝ እናደርገዋለን። የተገበርኑ ነው ያለ ነው። እንግዲህ ምንድነው ከጊዜ ወደ ጊዜ ዲሚኒሽ እያደረገ እየቀነሰ ድሮ የነበረውን አይነት አቅሙን እየላላ ሰው ወደ አይደለም በጎ ማድረግ በጎ ማሰብ አይደለም ወደ ሌላ አቅጣጫ እየሄደ ሀገሪቷም የነበረችበትን ላስት 3 ዓመት ከዛም በፊት የነበረውን ነገር አይተናል። እና የለም ብሎ ማለት አይቻልም። እየተደረጉ ያሉ ነገሮች አሉ። ነገር ግን እነዛን ነገሮች ቀድሞ ወዳለው ወደ በቅድ የተመራ በደንብ ፕሮግራም ዲዛይን ተደርጎለት ለተፈለገው አላማ እንዲውል ታስቦ ቢሰራ ውጤት ይመጣል። ያ ደግሞ መቆየት የለበትም። ዛሬውኑ ይሄ ነገር ተግባራዊ መሆን አለበት የሚል እምነት አለ። ለምን ጊዜ የለም። ጠቅላይ ሚኒስትር ጽፈት ቤትና ከክቡር ጠቅላይ ሚኒስትሩ ጀምሮ በየከተማው ያሉ ተቋማት ክረምት ላይ አትሊስት በጎ ፈቃደኝነት ወቅት እናድርገው እንስራ ተብሎ ዘ ላስት 4 ኢየርስ መኖሩ በራሱ ትልቅ ስታርታፕ ነው። እንደ ግብአት ምን ልበልህ እንደ ትልቅ መነሻ ነው። አልነበረም አይደለም ዘ ላስት ከተሱን አመታት በኋላ እኮ አታውቀውምና እዛ ላይ እንደሚሰራ ቮለንተሪዝም ላይ እንደሚሰራ ተቋም ለኛ ትልቅ ጅማሮ ነው። ጥሩ ነው። ነገር ግን ችግሩ አለ፣ ዲማንዱ አለ። እኛ ተቋም አለን፣ ይህን ፋሲሊቴት የሚያደርግ ተቋም አለ። በጎ ፈቃድ ለማድረግ ጊዜው፣ ጉልበቱ፣ ፍላጎቱ ያለው ወጣትና ዜጋ አለ፣ ተቋም አለ። እነዚህን ማስተሳሰር የሁል ጊዜ ስራ መሆን አለበት ማለት ነው። የምናስባቸውን ቴማቲክ ኤሪያ አንዱ የወጣት ችግር ኢትዮጵያ ውስጥ ያለውን ዩዝ አንኤምፕሎይመንትን አድሬስ ከማድረግ አንጻር፣ ሁለተኛ ከስደት ጋር ያው የምናስበው ኢትዮጵያ ውስጥ ያለው የስደት ከሌላው ዓለም የተለየ ነው። የኢትዮጵያ ኢዝ ዩኒክ እና እሱንም አድሬስ ከማድረግ አንጻር፣ ሶስተኛ ደግሞ ወደዚህ ወደ ወጣቱ ፑል ውስጥ እየገባ ያለ ከፍተኛ ሰው ቁጥር ያለው የተለየ ጎዳና ላይ ያለው ችግር እንዴት አድሬስ ይደረጋል ብለን ስናስብ ሌሎች ሪሶርሶች እንዳሉ ሆነው እስካሁን የተሞከሩት ነገሮች እንዳሉ ሆኖ በቮለንተሪዝም አማካኝነት
በተለይ ከፍተኛ የሆነ የህዝብ ቁጥር ያለበት ሀገር እንደመሆኑ ይሄንን ወጣት ይሄንን ህዝብ ለቮለንተሪዝም ወይም ለበጎ አድራጎት ስራ ሞቢላይዝ በማድረግ እነዚህ አሉ ምንላቸው አሁን ቀደም ያነሳዋቸው ችግሮችም እንዲሁም ሌሎች አገራዊ ችግሮችን መፍታት ምንችልበት እድል ይፈጥርልናል። አንድ ወጣቶች ከቤት ወጥተው የሚያገለግሉበት ራሳቸውን እንዲለዩ አድርገናል፣ ራሳቸውን እንዲፈትሹ አድርገናል። በአካባቢያቸው ያለውን ኦፖርቹኒቲ ጸጋ እንዲለዩ ታደርጋቸዋለህ። ከቤት ሲወጣ ኔትወርክ ያደርጋሉ፣ ራሳቸውን ስራ ይለማመዳሉ። እሱ ብቻ አይደለም ሰርቲፋይ ይሆናሉ፣ አገልግሏል፣ በዚህ ነገር አገልግሏል። ሪኮግኒሽን ነው። የስራ እድል ሲያገኝ ሪኮመንዴሽን ጽፈለታለህ። እከሌ ከሌ የሚባል ሰው በዚህ ዲሲፕሊን በዚህ ጉዳይ ላይ ይሄን ያህል ወራት አገልግሏል ማለት ቀላል ነው ብለን የምንወስደው አይደለም። በዓለም ላይ ወደ 970 ሚሊዮን የሚጠጉ ቮለንተሮች አሉ ተብሎ ይገመታል ጆን ሆፕኪንስ ዩኒቨርሲቲ ባጠናው ጥናት። እነዚህ በጎ ፈቃደኞች በዓለም ለዓለማችን ወደ 1.3 ትሪሊዮን ዶላር ኮንትሪቢዩት ያደርጋሉ። ይሄ የግሎባል ኢኮኖሚ ላይ ወደ 2.4% ኮንትሪቢዩት ያደርጋል። ሃው ሂውጅ! ስለዚህ ክረምት አልጠበቀም፣ ሁሉ ጊዜ የሚሰራ ሁሉ ጊዜ መኖር ያለበት ነው። ለምሳሌ አሁን ለእናንተ በመናወራበት ሰዓት የት ሆስፒታል እንደሆነ አላቀም አመሽር ሚኒሊክ ይሁን ራስ ደስታ ከውጭ ሀገር መጥተው ቮለንተሪ የሚያደርጉ የአይን ሞራ ግርዶች የሚሰሩ በተለያየ ጊዜ እነዚህን ዜናዎች ይሰማል። በጎ ፈቃደኛ ሰዎች ናቸው። የአሜሪካን ፒስ ኮርፕስ ማስታወስ ይቻላል። በኢትዮጵያ ታሪክ ውስጥ ቪኤስኦ ሌሎችም ካምፓኒዎችን ኢትዮጵያ ውስጥ የሚሰሩት ማንሳት ይቻላል። ስለዚህ ይሄ ሁሉ ጊዜ መኖር ያለበት ሁሉ ጊዜ መሰራት ያለበት እንደውም አሁን ሀገራችን ላለችበት ማህበራዊና ኢኮኖሚክ ውጥረቶችና ችግሮች ድርቁ፣ ጦርነቱ፣ መፈናቀሉ የመሳሰሉት ቮለንቲሮች ከማንም በላይ ቀዳዳ ሊደፍኑ ይችላሉ። በተለይ ወጣት ክሎስ ቱ 73% ወጣት ነው። እኛ ሀገር ወጣቱ ኢን ሚሊየንስ በየአመቱ ከዩኒቨርሲቲ እየተመረቀ የሚወጣ 2-3 ሚሊዮን ወጣት እንደሚወጣ ነው የሰማሁት ካለኝ ኢንፎርሜሽን። ፎር ዘ ካሚንግ 5-10 አመት ውስጥ የምናወራው እንግዲህ ወደ 20 ሚሊዮን 30 ሚሊዮን ወጣት ይወጣል ከዩኒቨርሲቲዎቹ ከየኮሌጁ። ከዛም አልፎ ደግሞ አብዛኛው ስራ እያገኘ አይደለም። ስለዚህ እኛ እንደው የምናስበው ምንድን ነው እንደ ሀሳብ በመንግስትም በኩል አይዲያውን ፑሽ እያደረግን ያለ ነው። ይሄ በጎ አድራጎት ስራ ወደ ፎርማል ወደ ሆነው የኤምፕሎይመንት ፕላትፎርም የሚወስድ ሁሉ ሊሆን ይችላል። ለምን አንድ ወጣት ሰፈር ውስጥ የበጎ አድራጎት ተግባር ቢፈጽም አካባቢ ላይ መደረግ ቢገባቸውን ነገሮች በቅንጅትም ሆነ በተናጠል ማድረግ ከጀመረ ወደዛ ወደሚፈልገው የህይወት ጎዳና የሚመራውን የህይወት ስኪል ሴት ያገኛል። ከሰዎች ጋር ኮሚኒኬት ያደርጋል ፕሮፐርሊ፣ ከሱም አልፎ ያሉትን ችግሮች በደንብ አንደርስታንድ የማድረግ አቅም ይሰጠዋል። ፕሮብለም ሶልቪንግ ስኪል ሴት ይኖረዋል። በዛ ላይ አኳየር የሚያደርገው ኖሌጅ ይኖራል። ሌላም አቅሞችን ይፈጥርለታል። እና ይሄ ከመሆኑ አንጻር ዛሬ ያለው ትውልድን መጥፋት ስለሌለበት ይህም ትውልድ በዚህ መሰረት ተተክሎለት የነገውን አገር የሚረከብ ትውልድ እንደመሆኑ ዛሬ መጀመር አለበት። ትናንትና የተጀመሩትን ኤፈርቶች የበለጠ አጠናክረን ሲስተሚክ እንዲሆኑ አድርጎ በተፈለገው መልኩ ውጤት እንዲያመጡ በደንብ በጥናት የተደገፈ እና ቅድም እንዳልኩት በእቅድ በፕሮግራም እና ኢምፓክቱም እየተለካ የሚሄድበትን አይነት አካሄዶችን ከተመቻቸ ይሄ ነገር ለነገ ሳይሆን ዛሬ ተጀምሮ ወደ ውጤት ወይም ወደ አገሪቷን ወደ ተፈለገው አቅጣጫ እንድትሄድ የሚያደርግበትን አቅም ካሁኑ በጊዜ እንድንይዘው ወይም ካፕቸር እንድናደርገው ይረዳናል የሚል እምነት አለኝ። እና ዛሬ ዘዴ ብዬ ነው አስበው።